ፍጻሜ የሌለህ መጀመሪያና መጨረሻ የማይታወቅ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የምትኖር በመንግስት ሽረት የሌለብህ በህይወት ሞት የማይታሰብ በባህሪ ክፋት የሌለ በስጦታ ንፍገት የማይገኝ ሁሉ ባንተ የሆነ አልፋና ኦሜጋ፣ በላይ በጽራርያም ስትኖር የብርማር ውስጥ ጨለማ ካስተያየት የማይሰወር የምድርን ስፋት በስንዝር የምትመጥናት የባህርን ውቅያኖስ በፍኝ የምትለካ ሰማይ መንበርህ ነው፣ ምድርም የእግር መረገጫ ናት።
በወጀቡና በአውሎ ነፋስ መካከል መንገድ ያለህ ደመናም የእግርህ ትቢያ የሆነ በላይ በጽራርያም ስትኖር የበርባሮስ ጨለማ ከሴት የማይሰወር የምድር ስፋት በስንዝር የምትመጥናት የባህርን ውቅያኖስ በፍኝ የምትለካ ተራራዎችን በሚዛን የምትመዝናቸው ሰማይን በከዋክብት ያስዋብ ምድርን በልምላሜ በአረንጓዴ የሸፈን ተራራዎችን በአበባ ያስጌጥ የነገስታት ንጉሥ የኃያላን ጌታ የሰራዊት አምላክ ያልነበረውን እንደነበረ የነበረውን እንዳልነበረ የምታደርግ ሰውና መላእክትን ፈጥረ የምትገዛ ደካማውን ብርቱ ብርቱን ደካማ ባለጤናውን ድውይ ድውዩን ባለጤና ባለጠገውን ድሃ ድሃውን ባለጸጋ የማድረግ ኃይል ያለ ሕያው አምላክ ኃያል ጌታ ዛሬ ታኅሳስ 18 2011 ከውጭ ሀገርና ከውስጥ ከሩቅና ከቅርብ የቀበሌ የዞን የወረዳና የክልል ሳይሆን በዓለም ዙሪያ ዓለም አቀፍ ሕዝብ ሰብስበ ይህንን ዓመታዊ በዓል ለማክበር ከተመረቁት ይልቅ ከተጠሩት ይልቅ የመረጥክና አምላክ ለአንተ ክብር ምስጋና ይሁን። የምወዳችሁና የማከብራችሁ አክሊሌና ክብሬ የልህቱኔ ማህተም የምንኩስና የልዩ ምልክት የምናኔ ስጦታ የሆናችሁ ክቡራን አባቶች፣ ገዳማውያን፣ መነኮሳት፣ ካህናትና ዲያቆናት እንዲሁም ሽማግሌዎች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የሀገሪቱና የቤተ ክርስቲያን ተረካቢ የሆናችሁ ሕፃናቱም ምእመናንና ምእመናት እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ሁላችንም አንደበት ደግሜ ደጋግሜ ምስጋና የባህሪ የሆነ ጌታ ቅዱስ ስሙ ከላይ በሰማይ በምድርና ከምድር በታች ስሙ የተመሰገነ ይሁን። ለሁላችንም እንግዲህ እኔ በዚህ ታላቅ ሕዝብ መካከል ከእናንተ እንዳንዱ ሁኜ ዳር ላይ ተቀምጬ መስማት የማይገባኝ ደካማ ድሃ ምስኪን ከሁሉ ያነስኩ ስሆን ከሁላችሁ በፊት ገብቼ ለዚህ ገዳም መስራችና አስተዳዳሪ ሁኜ እንዲሁም በዚህ ታላቅ ጉባኤ መካከል ብዙ የተማረ ብዙ ባለሀብት ብዙ ባለጸጋ ብዙ ባለስልጣን ሲኖር ለአንገቴ መግቢያ በር ደጅ ቤት መስራት የማይገባኝ ከፊታችሁ ቁሜ ለማስተማር ስዘጋጅ ይህን ታላቅ ሕዝብ ለማስተማር አቅም አለኝ ብዬ አይደለም። ከሁላችሁ ማነሴም ባውቅም እግዚአብሔር ከሰማይ መና ከዓለት ውኃ ያፈለቀ እስራኤልን 40 ዓመት የመገበ ለእኔም ማስተዋልና ጥበብን እንዲሰጠኝ በእንባ እየለመንኩ ጌታዬን ከፊታችሁ ቁሜ ያለው አሁንም ለእኔ ምስጢሩን ይግለጽልኝ እግዚአብሔር። ለእናንተ ደግሞ 30-60 መቶ እንድታፈሩ ይህን በጸሎት በነዋ የተገኘውን ቃል አድምጣችሁ በልቦናችሁ አሳድራችሁ ቀሪ ጊዜያችሁ የተባረከ እንዲሆን አሁንም ቅዱስ ፈቃድ ይሆነልን። የሚገቡ ካሉ በዚህ ላይም እልልታ ሰማ ነበር፣ መግባት ትችላላችሁ። በአሁኑ ሰዓት የሚከለከል ነገር የለም። በእልልታ የምትገቡ ሰዎች በእልልታ እንቀበላችኋለን። ያው ጊዜውንን ለማመቻቸት ስራ ላይ ለመዋል ነው። ከፊታችሁ የቆሙት በያላችሁበት ተቀመጡ።
የእግዚአብሔር ቤተሰቦች እንደምን አደራችሁ? እኔ ለ21 ዓመት በአስም በሽታ ተይዤ ስማቅቄ የነበርኩ ሰው ነኝ። አሁን በራማ መልአክ በቅዱስ ገብርኤል ተፈውሼ ለዚህ በቅቻለሁ። በበረሃ መናይ ስም ለዚህ በቅቻለሁ። እግዚአብሔር ይመስገን። አሁን ስለ ተይዤ ለቅቻለሁ። እንደምን አደራችሁ? እኔ እንኳን በዚህ አገልግሎት ላይ ቆሜ ብዙ መናገር አልችልም፣ ግን ባለቤቴ ያው እንደሰማችሁ ለረጅም ዓመት በአስም በሽታ የተሰቃየች በየሆስፒታሉ ስንከራተት እንግዲህ የአስም ነገር ያው ጉሮሮ እንድታፈነው ሰከንድ ደቂቃ አይሰጥም። በወደቀች ጊዜ ከቤተሰቦቻችን ስናለቅስ ስንተክዝ ኖረን መጨረሻ ላይ የኛ ነገር ወደ መጨረሻ ሆኖ ነው እንጂ ቤተክርስቲያን የምናስብበት አባቶች የምናስብበት በደከምን ጊዜ በአቃተን ጊዜ ወደዚህ ገዳም በተለያዩ ሰዎች አነሳሽነት መጠን ያው በርካታ ታምራት ስና ይኖረናል። እኛም ቢሆን አሁን መናገር የማንችለው ብዙ ብዙ ታምራት ተደርጎልን መጓዝ መቀመጥ መተንፈስ የማችል በጣም የሚገርመው ቦታው ስናመጣት ለሶስት በመኪና ደግፈን አምጥተን ጭስ አባይ ከደረሰች በኋላ ግን እኔ በራሴ በግል መጓዝ እችላለሁ ብላ የመጣ የጀመረችበት ነገር ግን እስኪ ለማንኛውም ብለን በበቅሎ ደግፈን እዚህ አምጥተን ከሞት ተርፋ አሁን በእናንተ ፊት ቁማ ያው ስለቷን ስለት አስገብታለች። ልብላችሁ አባታችን እውነት ለመናገር በተለያየ ቦታ ብዙ ነገር ሲባል ይሰማል። እኔ ሌላ ማለት አልችልም። ለወደፊት ግን የምንችለውን ነገር ሁሉ በራሴ አቅም ማድረግ ይገባኝም ማድረግ የምችለውን ነገር ሁሉ ለመወጣት ለራሴን ቃል ገብቻለሁ። አባታችን አመስግን። እግዚአብሔር በሕይወት መጽሐፍ ይጻፍልን ስጦታችሁን፣ አሁንም በረከቱን ይላክላችሁ፣ ቤታችሁን ይባርክ፣ ወደፊትም አብሮ ለመስራት ያወጣን እግዚአብሔር። እሺ፣ ካህናት የምትወስዱት ቦታ ወይም የምታቆሙ ልጆች ናቸው። የአንበሳ ከተማ ወጣቶች ናቸው። የአንበሳ ከተማ ዘማሪያን አበባዎች መንፈሳዊ ያላቸው የውጭ ያላቸው Thank you.
Thank you.
ወደ 1000 ወጣቶች ናቸው ካድረሳኝ ከተማ። እንግዲህ በነሱ አካባቢ ያው ሌሊት ተነስተው ነው ጨክነው ወስነው አስበው ከዚህ አመታት ባለመድረስ መኪና ሳይፈልጉ እንደቀደሙት አባቶቻችን እንደሐዋርያት ስንቃቸውን ተቀለው ወይም እግዚአብሔርን አምነው ሲመግበና ለለው መስቀል ተሸክመው በራለ በራ ፍርክታ ለፍርክታ እንደሚሄዱት ካልበሳሜ ከተማ ተነስተው ነው ማልደው ሌሊት በመገስገስ አሁን እዚህ ደርሰው መንገድ ይዋሉ አይመስልም። ሲመገቡ አርፈው ተቀምጠው ሲበሉ ሲጠጡ ያሉ ይመስላሉ። በደስታ እየዘመሩ ቆዩተው የሌላውን ስርዓት እናካሄድ ባንላቸው ሲዘምሩ ይውሉ ነበር። ልጆይ በጉብዝና ወራት እግዚአብሔርን አስብ። ልጆቻችን ቀሪ ጊዜያቸውን ይባርክልን፣ ትምህርታቸውን ይግለጽልን። ሌላውም እየተጓዘ ነው። በዚህ በዚህ ብዬ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ብዬ ባጠቃልለው ይሻላል እንጂ ለዚህ ዓመታዊ በዓል ያልተጠራ ያልተመረጠ የማይመጣ የለም እና አንዳንድ ወረዳዎችና ዞኖችን ብቻ ምጠራ ሳይሆን የዓለም ሕዝብ ሁሉ በመንፈስ ቅዱስ ተጠርቶ ከተጠሩትም ተመርጦ እየገሰገሰ ነው። በዓሉን ባለ ፍሳ ያርገለን። Yeah.
Ethiopia, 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 Ethiopia,
ኢትዮጵያውያን እኛ ኦርቶዶክስ ተዋህዶ ልጆች እንዲህ ነን። በረሃው ለምድሞ ህዝብ በህዝብ ሆኖ የእግዚአብሔር ቃል እንደ ዝናብ ይፈሳል ይዘንባል። በደመቀው መገኘት ሳይሆን ባዶውን ማልማት ነው ያስፈለገው። እያላችሁ በርግጦ ባዶውን የሆነውን በረሃውን ማለምለም፣ በበረሃው ላይ ታሪክ ማስቀመጥ፣ ያልነበረ አዲስ ስራ አዲስ ስራ መስራት ነው። በያላችሁበት ቁጭ በሉ። ጸጥታው የተከበረ መሆን አለበት። ቤተክርስቲያናችን ስርዓት፣ የህግ፣ የጥበብ፣ የሰላም፣ የነፃነት መገኛ ስለሆነች በዚህ አውደ ምረት ውስጥ ያልሆነ ነገር መታየት የለበትም። ወደ ገዳም ወይም ወደ በረሃ የገባሁት ለአድባራት ለገዳማቶች መልካም ምሳሌ ለመሆን እንጂ ቁጥር ለማብዛት አይደለም። ስለዚህ ዝም ብለን ዝብጥርጥር የምናደርገውና በዚህ እየተዘመረ በዛ የሚሰበክ በዛ እየተጨወተ በዛ የምንማማር አይደለም። በአንድ ስርዓት ነው የምንማረው። ማንኛውም ሰው መስበክ ማስተማር ይሆናል። ህጋዊ የሆነ ሰው ከዚህ መድረክ ላይ ማንኛውም ሊያስተምር ይችላል። ቤተክርስቲያናችን ዓለም አቀፍ እንጂ የአንድ ጎጥ የአንድ ቀበሌ አይደለም። ይህ እንዳለ ሆኖ ግን በየተራ አንዱ ሲያስተምር አንዱ ተቀምጦ መስማት እንጂ በየፈለገበት መዘመር መስበክ ክልክል ነው። ስርዓቱን ልታየው ነው። ከሁሉም በላይ ወንክሸት መምጣት ስርዓት ለመመልከት ነው። እንግዲህ እስካሁን እግዚአብሔር ከኛ ጋር ሆኖ ከዚህ ደርሰናል። ቀሪ ጊዜውን ደግሞ በሰላምና በቸር ለመገልገል ያብቃን። ዛሬ የማስተምራችሁ ወይም ዛሬ የምንማማርበት ኃይለ ቃል መዝሙረኛው ዳዊት በመዝሙር 21 ከቁጥር 6 ላይ ያለውን የተናገረውን ቃል አንስቼ ነው። ስለ ትህትና ነው የማስተምራችሁ። ዲያብሎስ የወደቀ በትዕቢቱ ስለሆነ፣ ሰይጣን የወደቀ ያ የተጣለው እባብ የቀደመው ዘንዶ ዲያብሎስ የተባለው ሰይጣን የወደቀው በትዕቢቱ ነው። ያልፈጠረውን ፈጥር ያለው ያልሰራውን ሰርቻለሁ በማለት ቦታውን ለቆ ተዋርዷል። ሐዋርያው ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ እንደተናገረው እግዚአብሔር አለቅነታቸውን ላልጠበቁና በቦታቸው ላልተገኙ መላእክት እንኳን አራራላቸው፣ ወደ ጥልቁ የጨለማ መዝጊያ ከቶ እስከ ፍርድ ቀን ይጠብቃቸዋል። ሳጥናኤል የተባለው ያ የቀደመው እባብ የተጣለው ዘንዶ ዲያብሎስ የተባለው ሰይጣን ቦታውን የለቀቀው በትዕቢት ነው ለማለት ነው። መልእክተ ይሁዳ ቁጥር 6 ላይም ወንጌላው ሐዋርያው ይሁዳ ጨምሮታል። ቦታቸውን ያልጠበቁ በትዕቢቱ ተወጥሮ የመላእክት አለቃ ሲሆን እኔ ፈጣሪ ነኝ በማለቱ የያዘውን ስልጣን ሳላልተጠቀመበት ወደ እንጦርጦስ ወርደዋል። ትዕቢት ሰውን ይጥላል። ትዕቢት ሰውን ያዋርዳል። ትዕቢት ቦታን ያስለቅቃል። ትዕቢት ከስልጣን ያዋርዳል። ትህትናና ትዕግስት ግን ከፍ ከፍ ያደርጋል። በማቴዎስ ወንጌል ምዕራፍ 23 ከቁጥር 12 ላይ ራሱን ዝቅ ያደረገ ከፍ ያደርጋታል፣ ራሱን ያዋረደ ክብር ያገኛል የሚል ተጽፏል። የምወዳችሁና የምትወዱኝ አክሊሌና ክብሬ የብሕትውና የማኅተም የምንኩስና የልዩ ምልክት የሆናችሁ የተዋህዶ ልጆች ወይም ይህን በዓል ለማክበር ያላችሁ ማንኛውም ሰው ትህትና ነው። ራሱን ዝቅ ያደረገ የተዋረደ ከፍ ያደርጋታል። ከፍታ ለማግኘት ዝቅ ማለት ነው። ጽዳትም ይሁን ተላላኪ ዘበኛም ይሁን ብትቀጠሩ የምትቀኑበትን ስራ አስኪያጅነት ወይም የአስተዳደር ስራ ለመስራት ያን የጽዳት ስራ ጠንቅቀና አክብረ መያዝ አለብን። ስራን ካከበሩት ስራ ይሰጣል። እንጀራን ካከበሩት እንጀራ ይሰጣል። ሰውን ቢያከብሩት ሰው ይወዳል። ለሰው ቢጨነቁት ህዝብ ይወዳል። ይህ ነው ውለታ ወገኖች። እናንተ እንድትጠቀሙ ነው መጥቀም ያለባችሁ። ለመጠቀም መጥቀም ያስፈልጋል። አንተ ጠቃሚ ካልሆንክ የሚጠቅምህም አታገኝ። አንተ ካላከበርክ የሚያከብርህም አታገኝ። ስለዚህ ነቢዩ ዳዊት በመዝሙር 21 ከቁጥር 6 ላይ እኔ ትለኝ ሰው አይደለሁም። ርዕሳችን እኔ ትለኝ ሰው አይደለሁም።
ይድረስ እኔንም ስለሚነካ ለኔም ስለሚስማማኝ ከእናንተ ሁሉ የተዋረድኩ በመሆኔ ይህን ርዕስ መርጫዋለሁ። በዛሬ እግዚአብሔር በቸርነቱ በዚህ መድረክ ላይ ያቆመኝ እንጂ ከእናንተ እንዳንድ ሁኜ ቅድም እንዳልኩት ይህን ጉባኤ ለመከታተል ለማድመጥ እንኳ እድል የሌለኝ ከሁሉ የተዋረድኩ ነኝ። እግዚአብሔር ግን በቸርነቱ እንዲያውም በመካከላቸው አቁሞ እንዳስተምርና እንደቀም እንድመክር ስለፈቀደልኝ እኔ ትለኝ ሰው አይደለሁም። በሕዝብ ዘንድ የተና በሰው ዘንድ የተዋረድኩ በመዝሙር 21 ከቁጥር 6 ላይ መዝሙረኛው ዳዊት ይህን ነው ያለ። ይሁን እንጂ ዳዊት ከወንድሞቹ ይልቅ በእውነት እነ ኤልያብ የአባቱና የእናቱ ታላላቅ ልጆች፣ ሌሎችም ተከታታይ 7 ልጆች፣ ዳዊት ከወንድሞቹ ሁሉ የሚያንስ ነው። 8ኛ የመጨረሻ የተወለደ መጨረሻ በመሆኑም አባቱ እሴይ በግ እንዲጠብቅ ነበር፣ በግረኛ ነበር ያደረገው። ሳሙኤል ከልጆችህ የሚነግስ የተቀባ እግዚአብሔር የመረጠው እስራኤልን የሚያስተዳድር ሕግን ሕጌን የሚጠብቅ አለ ብሎ ሲሰደው አባቱ ዳዊት እነ ኤልያብን ነበር ያቀረበ። ዳዊትን ንቆታል። ሰው ይሆናል ብሎም አላሰበም፣ ይነሳል ብሎም አላሰበም። እንኳን የእስራኤል መሪ ለመሆን ለቤቱ እንኳን ጥሩ እይታ ወይም ጥሩ አመለካከት አልነበረውም። አባታቸው ከወለዳችሁት ልጅ አንዱን ትወዳላችሁ፣ አንዱን ታዋርዳላችሁ። እንደዚህ ብሎ ግን ነቢዩ ዳዊት በአንደኛ ሳሙኤል ምዕራፍ 17 ቁጥር 49 በወንጭፍ ድንጋይ ጎልያድን የገደለና እስራኤልን ነፃ ያወጣ ፍልስጤማውያንን መረሻ ያሳጣ መንፈሳዊ ጀግና ነው። እሱ ነው ይሄን የተናቀ። እኔ ትለይ ሰው አይደለሁ፣ በሕዝብ ዘንድ የተናቅሁ ነኝ፣ በሰው ዘንድ የተዋረድኩ ነኝ። ይሄን ማለት ነው ያለብን። ሰው የሆነ ሁሉ እንዲህ ማለት አለበት፣ ራሱን ዝቅ ማድረግ አለበት። ከፍ ለማለት ደረጃ ለማግኘት በሰው ዘንድ ለመወደድና በሰው ዘንድ ለመከበር ራሳቸውን ዝቅ ማድረግ ነው። ለጊዜ በኃይልም በጉልበት በማታለልና በማጭበርበር የሚከበር ቢኖር መዋረዱ አይቀርም። እውነቱ ሲገለጥ መዋረዱ አይቀርም። ራሱን ዝቅ ያደረገ ግን ራሱ ዝቅ ያደረገ ከፍ ያደርጋታል ይላል በማቴዎስ ወንጌል ምዕራፍ 23 ከቁጥር 6 ላይ ጀምሮ የሚላ በእናንተ መካከል መምህራን ቢኖሩ መምህራን ተብላችሁ አትጥሩ፣ የሁሉ መምህራችሁ ኢየሱስ ክርስቶስ ነው። አለቆችም ሊቃውንቶችም ቢኖሩ የሁሉ ሊቅ ሁሉ የሠራው ጌታ እሱ ነው እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ አባትም በሰማይ የሚኖር አባታችሁ ነውና አባ ተብላችሁም አትከበሩ። በምድር ላይ አባባ መባል ውጤት የለውም። ሁሉም ፈጥሮ የሚገዛ በሰማይ የሚኖር የሠራዊት ጌታ እግዚአብሔር ሰማያዊ አባታችሁ አለ እያለ ራሱን ዝቅ ያደረገ ከፍ ያደርጋታል፣ ራሱን ከፍ ያደረገ ያዋርዳታል። እኔ ትለይ ሰው አይደለሁም፣ በሕዝብ ዘንድ የተናቅሁ፣ በሰው ዘንድ የተዋረድኩ። ዘፍጥረት ምዕራፍ 18 ቁጥር 27 ላይ አባታችን አብርሃም ስለ ሰዶምና ገሞራ ከእግዚአብሔር ጋር በተነጋገረ ጊዜ የሰዶምና የገሞራ ሰዎች ኃጢአታቸው በዝቷል፣ በደላቸው በርክቷል፣ ላጠፋቸው ነው ሲል የሰማይ አምላክ አባታችን አብርሃም ግን ዝም ብሎ አልተመለከተም። ጌታ ሆይ እባክህ ማርልኝ ነው ያለ። ቅዱሳን ማርልኝ ነው የሚሉ፣ ጻድቃን ማርልኝ ነው የሚሉ፣ በለው ያዘው ልቀቀው አይሉምና አባቶቻችን ማር የፈለገ ኃጢአት ይስራ ማርልኝ ብቻ ነው። ለክርስቲያኖች ለእግዚአብሔር ሰዎች ለእውነተኛ ሰዎች ማርልኝ ብቻ ነው ያዘው እያሉ ነገር ማቀጣጠልና በለው በለው ማለት ከክርስትና ከእምነታችን ውስጥ የለም። እግዚአብሔር አምላክ ሆይ እባክህ 50 ጻድቃን ቢኖሩ ሰዶምና ገሞራን ማርልኝ አለው። 50 ጻድቃን ካሉ ምርልሃለሁ፣ በሰዶምና ገሞራ ግን 50 ቢገኙም አልተገኙም፣ 50 ቢፈለጉ አልተገኙም። 40 30 እና 25 15 እና 10 እያለ ቢወርድ አንድም ደግ ሰው በሰዶምና ገሞራ አልተገኘም ነበር። አብርሃም ግን ደጋግሞ እግዚአብሔርን በመጠየቁ 30ስ 25ስ 20ስ 15ስ እያለ ደጋግሞ ሲጠይቅ ደጋግሞ እግዚአብሔርን ማናገር ስለጨነቀው ጌታ ሆይ አለ፣ እኔ አመድና ትቢያ ስሆን አለ። ታላቁ አባታችን አብርሃም አመድና ትቢያ ስሆን ከፊት ለመናገር ከበቀው የአባቶቻችን አንደበት ዝቅ ዝቅ ነው፣ ራሳቸውን እያዋረዱ ነው ከፍታን ያገኙት። እኔ አመድ ነኝ፣ እኔ ትቢያ ነኝ፣ ከፊት ግን ከቆምኩ እባክህ ማርልኝ ሰዶምና ገሞራን ነበር ያሏት።
ዘፍጥረት ምዕራፍ 19 ቁጥር 29 26 እና 29 ላይ እግዚአብሔር ሰዶምና ገሞራን ባጠፋ ጊዜ አብርሃምን አሰበው። የአብርሃምን ምልጃ የአብርሃምን ጸሎት አስቦ ሎጥን ከሰዶምና ከገሞራ አውጥቶ ወደ ዞዓር ተራራ ወሰደ ይላልና የአባቶቻችን ጸሎት ከመሬት አይወድቅም። ሰዶምና ገሞራ በኃጢአቷ ብትጠፋም ደግ ሰው ባይገኝም ደግ ሰው ባለመኖሩ ቢፈረድባትም ባዳተኛ ስራቸው ጻድቅ ነፍሱን እያስጨነቀ ይኖር የነበረው ሎጥ ወደ ዞዓር ተራራ ወጥቷል። ዛሬም ምናልባት በኃጢአተኛ ስራቸው በዚህ ዓለም ኃጢአተኛ ስራ እምትጨነቁ እምትሰቀቁ እምታለቅሱ እምታነቡ ብትኖሩ እግዚአብሔር አይተዋችሁ። ሎጥን ወደ ዞዓር ተራራ ያወጣል። ባዳተኛ ስራቸውን እያየ እያዘነ ሰው ሲደበድቡ ሰው ሲገሉ በሰው ላይ ሙስና ሲቀበሉ አንዱ ልቀቀው አንዱን ያዘው ሲሉ ለዘመናት ያን ክፉ ስራቸውን እያየ ሲያነባ የነበረ ሎጥን ዝም ብሎ አላየም። ወደ ዞዓር ተራራው ጥቶታል። ከሰማይ በዘነበው እሳት እንዲቃጠል አላረገው። ዛሬም እግዚአብሔር አይተወን ነው። የአብርሃም አምላክ የሎጥ አምላክ አይተወን ነው። ዋናው ዓላማ ከክፎች አትተባበሩ፣ አብራችሁ ክፉ ነገር አትስሩ። ይልቁንስ ሰውን ለማዳን ሞክሩ። ሰውን ለማዳን ሰውን ለመታደግ ሞክሩ። ሶዶምና ገሞራን ማረልኝ እንዳለው አባታችን አብርሃም ያውም ራሱን ዝቅ አርጎ አመድና ትቢያ ሲሆን ከፊት መቆም የማይገባኝ ያለ ነው። ትህትናን ያስተማረ ከአባቶቻችን የወረስነው ይሄ ነው። ዘጸአት ምዕራፍ 3 ከቁጥር 11 ላይ እግዚአብሔር አለ ሙሴ እስራኤልን ከፈርዖን እስራኤልን ከግብፅ አውጣልኝ አለ። በብንያም አገር በግ የሚጠብቀው የአማቱን በጎች እየጠበቀ በለመለመ ሳርና በጠር ውሃ እያሰማራ ራባቸው ጠማቸው እያለ ለበጎች የሚጨነቅ ሙሴ እግዚአብሔር በምድረ በዳ ሄደው ሂድ እስራኤልን ከግብፅ አውጣልኝ ከፈርዖን አገዛዝ አውጣልኝ አለ። ሙሴ ግን እኔ በፈርዖን ፊት የምቆም እስራኤልን ከግብፅ የማወጣ እኔ ማን ነኝ ነው። ትህትናን ወገኖች የማስተምራቸው እኔ ትህትናኝ ሰው አይደለሁም። እኔ በፈርዖን ፊት የምቆም ባያሉ ንጉሥ በግብፅ ፊት የምመላለስ በግብፃውያን ፊት እስራኤልን ከግብፅ የማወጣ እኔ ማን ነኝ። በእውነቱ ትህትና ነው ያስተማሩ አባቶቻችን ለማለት ነው። ባጭሩ ራስን ዝቅ ማድረግ ነው። ምን ተማራት ተማርም ትምህርት ስልጣኔን በስልጣን ሀብት ቢኖር ሀብት ጉልበት አለ ሁሉ ልሰራበትና መልካም ልጠግቦችን ችግረኞች ልሰረዳበት እንዴት ትንጠራራበት ስላልሆነ ሙሴ እሺ ባለ ሄደም። በአሁኑ ሰዓት እንኳን ተልከ እንኳን እድሩ ገጥሞ እንዲው አንዱን ጥዬ ሌለውን በማለት ስትፈረጠሩ ነው የምትታዩ። አንዱ ለበግጨ ገደብ ስትሉ ነው የምትታዩ። ሙሴ ግን በምድረ በዳ ያውም የሰማ አምላክ ስጋ ለባሽ አይደለም፣ ፈራሽና በሷሽ አይደለም፣ በመንግስቱ ሽርክ የሌለበት በሕይወቱ ሞት የማይታሰብ ባህሪው ክፋት የለን በስጦታው ንጽቀት የማይገኝ የዘላለም አምላክ ይኖ እስራኤልን ከግብፅ አውጣኝ ሲሉ እንዴት ከፈርዖን ፊት የምቆምን የማን ያላት ሙዚቃ ትህትናውን እግዚአብሔር እንደ ሸማ ለበሱ ተይሏቸው። ትህትናውን እንደ መጎናጸፊያ ለበሱት። ከፍ ለማለት ብትፈልጉ አንደኛ ሳሙኤል ምዕራፍ 18 ቁጥር 18 ላይ ሳኦል ዳዊትን ልጄን አግባ አለው። ምንም ለበጎ ባይሆን እንዳልዘረዝ ጊዜ አጥርብኛል ልጄን አግባ ብሎ ወደ ዳዊት መልእክተኞች ላክ። አባታችን ዳዊት ግን እኔ የሳኦል የልጅ ባል መሆን የንጉሥ አማች መሆን እኔ ማን ነኝ? እንኳን ታይተህ ራስህ ብዙ ስታስ ትገኛለህ። የዘመኑ ትውልድ እንኳን የንጉሥ የልጅ ባል ለመሆን እድሉ ገጥሞ ምን ባረግ ምን ምሰራ ብላችሁ ሌት ተቀን እንቅልፍ አጣችሁ ታራራችሁ። የሰውን ክብር ለመቀነስ፣ የሰውን ትዳር ለማፍረስ፣ ሰውነን ከስራው ለማፈናቀል፣ በሰው እድል ለመግባት፣ በሰው እንጀራ ለመግባት፣ ሰርቶ በማደሩ በልቶ በማደሩ ከቤተሰቡ ከትዳር ጓደኛው ከልጆቹ ጋር ሰላም በማደሩ የሰው ቤት ለማፍረስ እንቅልፍ አጣችሁ ታራላችሁ። ዳዊት ግን ንጉሱ ሳኦል ልጄን አግባ ሲለው የንጉሥ አማች ለመሆን እኔ ማነኝ? አይገባኝም ያለ እኔ ትልነኝ ሰው አይደለሁም። ትህትናን እንደ ሸማ ለበሶት አይዟቸው። ትህትናን እንደ መጎናጸፊያ ተጎናጸፉት። እግዚአብሔር ከፍ ያደርጋቸዋል።
ኃያሉ ከእግዚአብሔር ክንድ ዝቅ ብትሉ እግዚአብሔር ከፍ ያደርጋቸዋል። ብትንጠራራ ግን አወዳደቅ ይከፋል። እኔ ትለኝ ሰው አይደለሁም። በሕዝብ ዘንድ የተናቅሁ በሰው ዘንድ የተዋረድሁ መዝሙር 21 ከቁጥር 6 ላይ ይህንና ይህን ይመስላል። ትንቢተ ኤርምያስ ምዕራፍ 1 ቁጥር 6 ላይ እግዚአብሔር አለ፣ ኤርምያስ ሆይ ለሕዝብና ለአሕዛብ ነቢይ አድርጌሃለሁ፣ በሕዝብና በመንግሥት ፊት ቃሌን ታስተላልፋለህ፣ ትምህርቴን ትሰጣለህ፣ ነቢይ አድርጌሃለሁ። እንዲሁም አለ ኤርምያስ ሆይ ትተክልም ትነቅልም ዘንድ መተከል የሚገባውን ትተክላለህ፣ ታለመልመዋለህ፣ ታሳድገዋለህ። መነቀል የሚገባውን እኩይ ነቅለ ትጥላለህ። ትሰራም ትሰራለህ፣ ታፈርስም ዘንድ መሰራት የሚገባውን ትሰራለህ፣ ማፍረስ የሚገባውን ታፈርሳለህ። ትገነባም ትልልም ዘንድ መገንባት የሚገባውን ትገነባለህ። ለጽድቅ ለበጎ ነገር የተፈጠረው መፍረስ መናድ ያለበትን ትልዳለህ። ኃጢአተኛውን የዲያብሎስን የግብርልሽ መንፈስ ቅዱስ የራቀውን መንፈስ እርኩስ የቀረበውን ትንደዋለህ፣ ታፈርሰዋለህ፣ ትነቅለዋለህ። ትትና ትዕግስት የዋህነትና ቅንነት ያላቸውን ሕገ እግዚአብሔርን የሚጠብቁትን በሕገ እግዚአብሔር የተመሩትን ትሰራቸዋለህ፣ ትተክላቸዋለህ፣ ትክባቸዋለህ፣ ታሳድጋቸዋለህ። ኤርምያስ ሆይ እኔ በአሕዛብ ላይ ነቢይ አድርጌሃለሁ፣ ሹሜሃለሁ። እኔ ጋር ናችሁ የተዋህዶ ልጆች? ይሄ ድምፅ የዚህ የወንቅ እሸት አይመስልም። ከኔ ጋር ናችሁ ወይ? ገና በዋዜማው አሁን ጀምረን ከተኛንማ እንዴት ነው እንግዲህ የምናመሸው? እንድምር ቆየው ነቃ ነቃ በልና እግዚአብሔር እናመስግንም። በደስታ ነው ልዩነታችን፣ በወንቅ እሸት ላይ ልዩነታችን ደመቅ ያለ ምስጋናና ዝማሬ ነው ለጌታ የምናቀርበው። ያሁም የፍቅር በአንድነትና በህብረት ኤርምያስ ሆይ በአሕዛብ ነቢይ አድርጌሃለሁ፣ ትነቅልና ትተክል ታፈርስና ትሰራ ዘንድ መርጫሃለሁ፣ በነገሥታትም ፊት ትናገራለህ፣ ታስተምራለህ ሲለው አባታችን ነቢዩ ኤርምያስ ምንድን ነው ያለ? እኔ ብላቴና ነኝ፣ እኔ ሕፃን ነኝ፣ እንዴት በሕዝብ ፊት በነገሥታት ፊት እቆማለሁ? እንዴት መስራትና ማፍረስ መንቀልና መትከል እችላለሁ? እኔ ብላቴና ነኝ ነው ያለ። ትትና ነው ያስተማሩን አባቶቻችን። ትትና ያስፈልጋል። ራስን ዝቅ ማድረግ ያስ ነገር ሁሉ የሚሆነው መሆኑ ላይ ቀር ዝቅ ዝቅ ማለት አለብን። መሽቀዳደም፣ እኔ አንዱን ጠንጥቆ ማለፍ፣ በአንዱ ድል መግባት ክልክል ነው በወንጌላችን በስርዓተ በእግዚአብሔር ሕግ። ኤርምያስ እኔ ማነኝ? አይገባኝም፣ ገና ብላቴና ነኝ፣ ገና ሕፃን ነኝ፣ በአሕዛብ መካከል መናገር አልችልም አለ። እግዚአብሔር ግን አለው ኤርምያስ ሆይ እኔ ከአንተ ጋር ነኝ፣ አልተውህም፣ አልለቅህም እስከ ሕይወት ፍጻሜ ድረስ ከአንተ ጋር ነኝ። ስትወጣ ወጣለሁ፣ ስትወርድ ወርዳለሁ። መከራና ችግር ሲገጥምብም አልለይህም። የፈለገ ኃያላን ቢነሱብህ እኔ ከአንተ ጋር ነኝ፣ አልተውህም። አሁንም እኔ ከአንተ ጋር፣ እኔ ከአንቺ ጋር፣ እኔ ከእናንተ ጋር ነኝ ይበለን ጌታ እግዚአብሔር። ይህ ካልሆነ መኖር አንችልምና ከኛ ጋር ካልሆነ መኖር አንችልም። ሰይጣን ዲያብሎስ እንቅልፍ የለው። በሆኖች በእኔና በእናንተ ላይ የሚያስበው አሳ እንዲህ ተከማችተን ቅጥል ንግድ ነው የሚያምሉ። ለምሳሌ ለበዓል እኮ የመጡ ሰዎች ቢኖሩ ለተለያየ ንግዳቸው ዓላማ የመጡ ሰዎች ቢኖሩ እንዲህ በስተን ስንማማር እንዲህ ተራራ በሰው ሲሸነ ሲሸፍን አሁን በጣም ቅድንጥር ብለው ነው የሚታመሩት የዲያብሎስ የግብር ልጆች። ይህን መነኩሴ እንዴት አድርገን አጠፋ ነው? እንዲ ሁለት ተቀን ብንል ምንል ሌት ተቀን ብንል ብንደክም እንዲሁ እየበዛ ሄደ። አረ እንዲሁ እንዴት አድርገን እናጥፎ ይላል ሰይጣን ዲያብሎስ። ክቡራን ወገኖች የምወዳችሁና የምትወዱኝ፣ እኔ ትልኝ ሰው አይደለሁም። በሕዝብ ዘንድ የተናቅሁ በሰው ዘንድ የተዋረድኩ። የእግዚአብሔር ቃል እንዲህ ነው፣ ትሕትና ነው ያስተማረ። ኤርምያስ እኔ ገና ብላቴና ነኝ፣ ለዚህ የምበቃ አይደለም፣ ለዚህ አይገባኝም ነው ያለ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ላይ ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ጳውሎስም እንዲህ ብሏል፣ እኔ ከሐዋርያት ሁሉ የማንስ ጭንጋፍ የምመስል አለ። ሐዋርያው ጳውሎስ ጭንጋፍ የምመስል ነኝ፣ ከሐዋርያት አንድ መባል አይገባኝም። ትሕትናን ያስተማሩን አባቶቻችን ገና
አቀባበል ማድረግላችሁ ትትናን እንድትወርሱ ነው። ትትና ቢኖራችሁ ትትና ካለ አቅምን ማወቅ ካለ አቅምም ያደራስን ዝቅ ማድረግ ካለ ሀገር ያድጋል፣ ሀገር ይለመልማል፣ ሀገር ይበለጽጋል። እግዚአብሔርም በእኛ ይደሰታል። ቤታችሁና ትዳራችሁ ይሞቃል፣ ሰላማችሁ ይበዛል። ትትና ካለ ለሆቴሉና ለሱቁ ሁሉ ዘበኛም እኮ አያስፈልግም። ሰው ሰርቶ ከበላ የሰው ገንዘብ ካልተመለከተ የሰው ሀብት የሰው ንብረት የሰው በረት ካላየ በረት ከፋች ከሌለ ቤት ህንፃ ደርማሽ ሰርሳሪ ሌባ ቀጣፊ ወንበሬ ኪሳብ ላይ ከሌለ ትትና ፍቅሩ አንድነቱ ካለ ሰው ለሰው ካሰበ ሰው ለሰው መብት ከተጨነቀ ሀገር ሰላም ታራለች፣ ሀገር ፈጥና ታድጋለችና የበራው ስብከት ይህን ይመስላል። እኔ ትልቅ ሰው አይደለሁም። ትትና ነው የምናስተምራቸው። ቅዱስ ጳውሎስ ምንድን ያለ ልድገሞ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ላይ እኔ ጭንጋፍ የምመስል ከሐዋርያት ሁሉ የማንስ ለሐዋርያነት ሥራ የማይገባኝ የእግዚአብሔርን ቤት ሳፈርስ የእግዚአብሔርን ቤተ ክርስቲያን ሳፈርስ ሳሳድድ የነበረ ነገር ግን አለ እግዚአብሔር በቸርነቱና በጸጋ እንዲሁም ከሌሎቹ ይልቅ ደከምሁ አለ። ትትናውን ጭንጋፍ የምመስል ብሎ ገልጧል። ስራውን ደግሞ ከሁሉም የበለጠ ደከም አለ። እውነት ነው። እውነትን መናገር ኃጢአት አይደለም። እውነትን መናገር ራስን ማክበር አይደለም። እውነትን መናገር እኮ ራስን መካብ አይደለም። ትክክለኛውን ነገር የተሰራ ተሰራ ከተባለ ይሄ ጽድቅ ነው መባል ያለበት ተብሏል። ሐዋርያው ጳውሎስ ለጭንጋፍ የምመስል የእግዚአብሔርን ቤተክርስቲያን ህዝበ ክርስቲያኑ ሳሳድድ የነበር ለሐዋርያነት የማይገባኝ ሰው ሆናል። ሆኖም ግን አለ ከሁሉ የበለጠ ደከምሁኝ። ይሁን እንጂ በእኔ ላይ ያደረ እግዚአብሔር ጸጋ ነው ለዚህ አበቃኝ ብሎ ደግሞ ካለ እግዚአብሔር ፈቃድ እንደማይሆን የእሱ ድካም ብቻ ውጤት እንደሌለው እግዚአብሔር ያልተጨመረበት ድካም ተስፋ እንደሌለው እግዚአብሔር አምላክን ኃይል አድርጎ ገልጾልናል። እግዚአብሔር ከሁላችን ጋር ይሁን። አዎ ሰዓታችን እየሄደ ስለሆነ ጥርጥርላለሁ እስካሁን የነቢያትን የቀደሙ አባቶችን ነገር ነግሬያቸዋለሁ። አሁን ደግሞ ወደ እሱ ወደ ባለቤት ወደ ኢየሱስ ክርስቶስ ልሂድና ትትናን እንዳስተማረን ወደ እናቱ ድንግል ማርያም የአምላክ እናት እመቤታችን ድንግል ማርያም ቅዱስ ገብርኤል ባበሰራት ጊዜ ከናዝሬት ተነስታ ወደ ተራራማው አገር ወደ ኤፍሬም ወደ ዘካርያስ ቤት ገባች ይላል በሉቃስ ወንጌል ምዕራፍ 1 ቁጥር 40 ላይ። የአምላክ እናት ማኅደረ መለኮት ድንግል ማርያም የአዲስ ኪዳን ኪሮ ከናዝሬት ተነስታ ወደ ተራራማው አገር ወደ ኤፍሬም ወደ ዘካርያስ ቤት ገባች። ከኤልሳቤጥ ጋር በተገናኘች ጊዜ ኤልሳቤጥ አንቺ የጌቴ እናት ሆይ ገረድ ወደ እመቤቷ ትሄዳለች እንጂ እመቤት የአምላክ እናት አንቺ ወደ እኔ እንዴት ትመጫለች? እኔ ነበርኩ ወደ አንቺ የምመጣ። እንዴት ያህል ትሕትና ነው! እንዴት ያህል ትዕግስት ነው! አምላክን ተሸክመሽ እንዴት ወደ እኔ ትመጫለሽ? እመቤታችንን ትሕትናን አስተማረችን። ወገኖች ትሕትናን ሰበከችልን። ከናዝሬት ተነስታ ያን የሶስት የአራት ቀን መንገድ ወደ ተራራማው አገር ወደ ኤፍሬም ሄደች። ኤልሳቤጥን ነይ ማለት ሲገባት የአምላክና ወደ ኤልሳቤጥ ወደ ዮሐንስ እናት ዳለ። ይህ ትሕትና ነው። ራሳችሁን ዝቅ አድርጋችኋል። እንደዚህ ራሳችሁን ዝቅ እያደረጋችሁ እርስ በርሳችሁ እንድትዋደዱ ካህናትን እንድታከብሩ ሽማግሌዎች እንድታከብሩ የሀገር መሪዎች እንድታከብሩ እግዚአብሔር የመረጣቸው እንድታከብሩ ወላጆቻችሁ እንድታከብሩ ከቤተሰብ ጋር ተባብራችሁና ተፋቅራችሁ እንድትኖሩ የእግዚአብሔር ጋር እንዲያስተምራል። ከናዝሬት ተነስተ ያን በረሃ እንኳን በእግር በመኪና ማይበር ያሩቅ አገር ያን ከመንገድ እንኳን ውሃ የለበት ምንጭ የለበት እንደ ሀገራችን በየቅርብ ርቀቱ ምንጭና ጅረት የሌለበት ቦታ ያንን ተራራና ቁልቁለት ወርዳ ወደ ተራራማው አገር ወደ ኤፍሬም። ይህን ከዚህ ካሉ በማቴዎስ ወንጌል ምዕራፍ 3 ቁጥር 11 ቁጥር 12 ማለት ቁጥር 13 እስከ 17 ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ ሄደ ይላልና በተጠመቀ ጊዜ ነው። ሆረ ኢየሱስም ገሊላ ሀበ ዮሐንስ ከገሊላ ተነስቶ ወደ ዮርዳኖስ ሄደ። ወደ ዮርዳኖስ ወደ ዮሐንስን እኔ ለንስሐ በውሃ አጠምቃቸዋለሁ፣ ከኔ በኋላ የሚመጣ በእሳትና በመንፈስ ያጠምቃቸዋል። መንሹ በእጁ ነው።
ገለባውን በማይጠፋ ሰዓት ያቃጥላል ስንዴውን በጎተራ ይከታል ይያለ ሲያስተምር እኔ ለንሳ በኋላ ማጥቃቸው ይያለ ያስተማረ የንሳ ጥምቀት ሲያጥምቅ ዮሐንስ በማቴዎስ ወንጌል ምዕራፍ 3 ከቁጥር 7 ጀምሮ እስከ 17 ያስተማረ እንዲህ ሲያጥምቅ ጌታችን ኢየሱስ ክርስቶስ ወደ ዮርዳኖስ ሄደና ከዮሐንስ በሱ እንደሚጠመቅ ሲያናገረው ሎሬ ወደ ጌታ ሄዳል እንጃለ እንደናቱ ለኤልሳቤጥ እኔ ወደ አንተ ወደ ገሊላ መጣ ነበር እንጂ ቢሆንስ እንዴት አንተ ወደ እኔ ትመጣለህ? እንዴት አንተ ሰማይና ምድር የማይችሉ በዘባነ ኪሩቤል ቅዱስ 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 ተብለህ የምትመሰገን ያላን ጌታ የሰራዊት አምላክ የነገስታት ንጉስ የነበርክ ያለና ለዘላለም የምትኖር ጥንትና ፍጻሜ የሌለህ እንዴት አንተ ወደ እኔ ትመጣለህ? እኔ ድሃው፣ እኔ በረኛው፣ እኔ ምስኪኑ ወደ አንተ መምጣትና ለአንተ መስገድ መመርከክ ነበረብኝ አለ ዮሐንስ። እንደ እናቱ እንደ ኤልሳቤጥ ተመሳሳይ ጌታ ግን ዛሬስ ጽድቅ ልንፈጽም ይገባል። አሁን ጽድቅ መፈጸም አለብን። አንተ በሎሌ አንተ ጌታውን አጠመቀ እኔ ደግሞ በሎሌው ተጠመቀ ስባል ትትና ሲነገርልኝ ይኖራል በማለት በዮርዳኖስ በዮሐንስ እጅ ተጠምቋል። ይሄ ትትና ነው። በዮሐንስ ወንጌል ምዕራፍ 13 ከቁጥር 7 እስከ 27 ድረስ ይልቁንም በቁጥር 13 ላይ ትመለከቱት እንደም ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሰበሰበና እግራቸው በጴጥሮስ ጀመረ። ጴጥሮስ ሆይ እግርህ እንዳጥብ ነው አለ። ተንበርክኮ ወገቡን ታጥቆ ደቀ መዛሙርቱን ሐዋርያትን ለማጠብ ተዘጋጀ። የሰራዊት ጌታ እግዚአብሔር፣ ያያላን ጌታ እግዚአብሔር፣ የነገሥታት ንጉሥ እግዚአብሔር፣ የነበረ ያለና ለዘላለም የሚኖር ጌታ እግዚአብሔር ሐዋርያትን ለማጠብ ወገቡን ታጥቆ ተንበረከከ። ጴጥሮስ ያን ጊዜ እረ ጌታ ሆይ እረ እኔ በፍጹም እግሬን አታጥበኝም አለ። እግርህን ካላጠፉ ከኔ አንድነት የለህም ብሎታልና፣ ከኔ አንድነት የለም፣ እኔ እግርህን ካላጠፉ ከኔ አንድ እንዳልዘረዝ ጊዜ ያጥርብኛል። እልፍዬ አነብላችኋለሁ። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን እግራቸውን ካጠበ በኋላ በመጠምጠሚያው እግራቸውን ወሎሎ ምንድና ያላቸው እኔ መምህራችንና ጌታችን ትሉኛላችሁ፣ መምህራችን አስተምራችኋለሁ፣ ጌታችን ፈጥሬያችኋለሁና ጌታችንና መምህራችን ትሉኛላችሁ። መልካም ብላችኋል፣ ልክ ነው። መምህራችሁም ጌታችሁም ነኝ እኔ። ይሁን እንጂ ዝቅ ብዬ እግራችሁን ካጠብኋችሁ እናንተም እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ መልካም ምሳሌ ትቼላችኋል። እኔ ጋር ናችሁ? እኔ ጋር ናችሁ? እናንተም እንድትከባበሩ ዲያቆኑ ቄሱን እንዲያከብረው፣ ቄሱም ዲያቆኑን እንዲወደው፣ ልጆች ወላጆቻቸውን እንዲያከብሩ፣ ወላጆች ልጆችን በስርዓት እንዲያሳድጉ፣ እህታማች ወንድማማች ተፋቅረው እንዲኖሩ፣ ህብረተሰቡ ለራሱ መብት እና ለሰው መብት እንዲጨነቅ፣ እርስ በርሱ ሰው እንዲዋደድ፣ ሀገር እንድትለመልም፣ ሀገር እንድታድግ፣ መንግሥተ ሰማያት እንድንወርስ፣ እግዚአብሔር በእኛ እንዲደሰት፣ ያለ ፍቅር እግዚአብሔር አይደሰትምና በእኛ። እኔ ጋር ናችሁ? እግራችሁን ያጠባችሁ እኔ ለእናንተ መልካም ምሳሌ ልሰውላችሁ፣ ተፋቅራችሁ እንድትኖሩ፣ እንድትከባበሩ፣ ተማሪው መምህሩን እንዲያከብሩ፣ ህብረተሰቡ የሀገር መሪዎችን ጋር ተዋዶ እንዲኖር፣ ተስማምቶ እንዲኖር፣ ምእመናን ካህናትን እንዲያከብሩና እግዚአብሔር እንዲጠበቅ እኔ መልካም ምሳሌ ተውሁላችሁ። እግራችሁን ያጠብኋችሁ ስለ ትህትና ነው። የዋህነትን ትህትናን ዝቅ ራሱን ዝቅ ያደረገ ከፍ ያደርጋታል እና እናንተ እርስ በርሳችሁ ተዋደዱ ብሏል። በዮሐንስ ወንጌል ምዕራፍ 13 ቁጥር 14 ላይ ይሄ ቃል ተጽፎ ይገኛል። ሌላው በማቴዎስ ወንጌል ምዕራፍ 11 ከቁጥር 27 28 29 ተራውን ማንበብ ትችላላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን ደቀ መዛሙርቱን ሰብስቦ እንዲህ አላቸው። እንዲህ አለ፣ እንዲህ እያለ ያስተምራቸው ነበር። ከእኔ ተማሩ፣ እኔን ምሰሉ። እኔ ዋህ በልቤም ትሁት ነኝ። እኔ ዋህ በልቤም ትሁት ነኝ፣ ተንኮል የለብኝ፣ ትሁት ነኝ። እኔ በልቤም ትሁት ነኝ። እኔ ዋህ በልቤም ትሁት ነኝ። ከእኔ ተማሩ፣ እኔን ምሰሉ ይላል የሰራዊት ጌታ ኢየሱስ ክርስቶስ። እኔን ምሰሉ ስለ ትህትና ነው። ከቤተልሔም ከግርግም ከዋሻ የተወለደው እሱ የነገሥታት ንጉሥ ልብሱ ሰዓት፣ ክዳኑ ሰዓት፣ መጎናጸፊያው ሰዓት ሲሆን ፎ ቤተ ነዳ ያደረከ በምስኪን እንደ ድሃ ከቤተ ከግርግም ከበረት የተወለደው ስለ ትህትና ነው። ገና ሲወለድም ትህትና የሚያስተማረን
ራስን ዝቅ ማድረግ ላይ አስተማረን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ የዋህ በልቤም ትሁት ነኝ፣ ከኔ ተማሩ እኔ ልሰሩ፣ ቀንበሬም ልዝ ነው፣ ሸሜም ቀላል ነው ይላልና አሁንም ነቢዩ ዳዊት እኔ ትል ነኝ ሰው አይደለሁም፣ በሕዝብ ዘንድ የተናቅሁ በሰው ዘንድ የተዋረድኩ እንዳለ እርስ በርሳችሁ እንድትከባበሩ ዛሬ ለገባችሁት በእውነት አቀባበል ማደረግላችሁ። በአሁኑ ሰዓት ሰው ደረጃውን አልጠብቅ እያለ እናት አባቶች እያዘኑ ናቸው። ወላጆች እያለቀሱ ናቸው። በወለዷቸው ልጆች መደሰትና ብድር መመለስ ሲገባው ሰው ለራሱ ብቻ እየኖረ ለሆዱ ብቻ እየኖረ እናት አባቶች እያለቀሱ ናቸው። ሽማግሌዎች እየተንገላቱ ናቸው። ካህናትም ክብራቸው እየተገፈፈ እያለቀሱ ናቸው። አንተ ተብለው እየተሰደቡ ናቸው። በአሁኑ ሰዓት ይሄ ነገር ትህትና ቢኖር ፍቅር ቢኖረን የተወላገደ ስርዓት አልባ የሆነ ከህግ የወጣ እንኳ ቢኖር የቀደሙ አባቶቻችን 318 ሊቃነ ጳጳሳት በኒቄያ ነው አርዮስን ለመመለስ አንድ ላይ በባህርና በየብስ ተጉዘው አንድ ላይ ሆነው መክረዋል፣ አስተምረዋል። እምቢ ሲል መንፈስ ቅዱስ ፈረደበት፣ አንጀቱ ተዘርግፎ ወጥቷል። አሁንም ነገሩን ሁሉ ለእግዚአብሔር እየተውነ እኔና እናንተ ግን ፍቅር ነው የሚገባል። አዎ ማድረግ የሚገባንን ማስተካከል የሚገባንን ማስተማር የሚገባንን ከህግ የወጣ ስርዓት አልባ የሆነ ማስተማር መምከር። ይውጣ ይባረ ይሳደድ ይሙት፣ ቤቱ ይፍረስ ስራው ይፍረስ ሰው ይጥፋ ከማለት ይልቅ ለመመለስ ነው፣ ለመምከር ነው፣ ለማስተማር ነው መምከር ያለ ከአባቶቻችን የተማርነው ይሄ ነውና እኔ ትል ነኝ ሰው አይደለሁም አለ። ያ ጀግና ያውም እኮ ተራ ሰው ይሆን እኮ ዳዊት ጎልያድን በወንጭፍ ድንጋይ ግንባሩን የመታ ነብሩን በጡጫ አንበሳውን በግጫ ብሎ የአባቱን በጎች የሚጠብቅ ጀግና ዕብራውያንን መቶን በአንድ ጊዜ መቶውን ሰልሞ ለሳኦል የሚያስረክብ በታዘዘ ጊዜ በሄደበት ሁሉ ድል አድርጎ የሚመለስ እስራኤልን ዳር ደምሮን ያስከበረ አባታችን ነቢዩ ዳዊት እንዲህ አይነት ትትና ነው ያስተማረ። እኔ ትለኝ ሰው አይደለሁም ያ ጀግና፣ ያ መንፈሳዊ ጀግና፣ ስጋዊ ጀግና እንኳን አይደለም፣ መንፈሳዊ ጀግና፣ መንፈስ ቅዱስ ያደረበት፣ በመንፈስ ቅዱስ ኃይል የሚመራ፣ በመንፈስ ቅዱስ ኃይል የሚሰራ። እንደ ስጋ ደከመ የታከተኝ አለ። የስጋ ኃይል ይደግማል፣ የስጋ ኃይል ይታል። ዳዊት ግን በመንፈስ ቅዱስ ነበር የሚሰራው። የወረወረው ያሰበው የወሰነው የማይቀርበት እና ይሄን ይመስላል ወገኖች። ጌታም እንዴና እንዲህ አስተምሮና ሌለውም በዚህ እንዳንዘረዝር ወይ ከሰዓት ባለው ትምህርታችን ቀጥልበታለን። ብዙ አባቶቻችን ትህትናን አስተምረውናል። ለኢሳያስን የመሳሰሉ አባቶች ትህትናን አስተምረዋል፣ ሰብከውናል። ሌሎች የተራቸው እኔ ትል ነኝ ሰው አይደለሁም፣ በሕዝብ ዘንድ የተናቀ ሰው ዘንድ የተዋረደ ግሪክ ለጥበበኛ ትንሽ ይበቀዋል። ወገኖቼ ትህትና ፍቅር ይኖረን አንድ እንሆን። ፍቅርን ገንዘብ እናድርግ፣ ያለ ፍቅር የእግዚአብሔር መንግስት አይወረስም። በመናከስ በመደባደብ አንዱን አንዱ በማጥፋት በድግምት በመተት የሰው ቤት እየፈረሰ የእግዚአብሔር መንግስት አይወረስም። ይልቁንስ አንድ ሆነን ብንሰራ ድህነትን አሸንፈን የሰላም እንጀራ መብላት እንችላለን። ያስተማረን የመከረን አምላክ የተመሰገነ ይሁን።